ሰላም እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ይዤ የቀረብኩት የመኮረኒ በዶሮና በክሬም አሰራር ነው። የፓስታ አልፍሬዶ እና እንደምትወዱት ተስፋ አደርጋለሁኝ። ወደ አሰራሬ ከመሄዴ በፊት ለቻናሌ አዲስ የሆናችሁ ሰብስክራይብ እያደረጋችሁ እንዲሁም ደግሞ የደውል ምልክቷን በመጫን አዳዲስ ቪዲዮዎችን ስለቅ ቶሎ ወደ እናንተ እንዲደርሱ አድርጉ። ለነባሮች ደግሞ እንኳን በድጋሚ ወደ ቻናሌ መጣችሁ ላለሁኝ ስለምሰጡኝ አስተያየትና ድጋፍ እጅግ አድርጌ ነው የማመሰግነው። አሁን ወደ አሰራሬ እሄዳለሁኝ። ለመስራት የሚያስፈልገን መኮረኒ፣ ኦሊቭ ኦይል፣ የወይራ ዘይት፣ ጨው፣ ቁንዶ በርበሬ፣ ክሬም፣ ቺዝ፣ እዚህ ጋር 3 ፍሬ ነጭ ሽንኩርት አለኝና ግማሽ ሽንኩርት ወይንም ደግሞ አንድ ትንሽ ሽንኩርት መሆን ይችላል እና አጥንት የሌለው ዶሮ ናቸው። እሺ ለመኮረኒ ውሃ አፍልቻለሁኝ። ትንሽ ጨው ጨምርበታለሁኝ እና መኮረኒ ጨምረው እና መኮረኒው እስኪበስል ድረስ ሌላውን እናዘጋጃለን። እሺ አሁን መጥበሻ ጥጃለሁኝ እና ኦሊቭ ኦይል ዶሮውን የመጠብስበት አደርጋለሁኝ። ሶስት የሾርባ ማንኪያ ነው ያደረኩት። እና ዶሮውን እንዲረዘም ረዘም አድርጌ ከትፌዋለሁኝ። አሁን እሱን ጨምረዋለሁ። እና ግማሽ ሻይ ማንኪያ ቁንዶ በርበሬ አደርግበታለሁ። እና አንድ ሻይ ማንኪያ ጨው አረጋለሁ። ዶሮ በስሎልናል አሁን እና አወጣዋለሁኝ። እቃ ላይ አወጣዋለሁ። ሁሉንም ካወጣሁት በኋላ እዚህ ጋር 3 የሾርባ ማንኪያ የገበታ ቅቤ ያለኝ፣ ጨው የሌለው የገበታ ቅቤ። ቅድም ግብአቶቹን ሳሳይ አላሳየሁኝም እና 3 የሾርባ ማንኪያ ነው፣ ጨው የለውም እና እሱን መጥበሻ ላይ አደርገዋለሁኝ። ዶሮውን የጠበስንበት ላይ ነው፣ አንቀይረውም።
ከዛም ሽንኩርቱንና ነጭ ሽንኩርቱን እንዲህ ድቅቅ አርጌ ከትፌዋለሁ። በደንብ ድቅቅ ቢል ይመረጣል ከሶሱ ጋር በደንብ እንዲደባለቅልን ማለት ነው። እና ቀይ ሽንኩርቱን ጨምረዋለሁ እና ጥብስ አደርገዋለሁ ሽንኩርቱን ማለት ነው። እሺ መኮሮኒው በስሎልናል። አሁን ሙክክ ብሎ እስኪበስል ድረስ አንጠብቅም። ጥርስ ላይ ያዝ የሚያረግ መሆን አለበት። እሺ አሁን አጠፋውና አጠለዋለሁኝ። ይሄን ያህል ሽንኩርቱን ከጠበስኩት በኋላ ነጭ ሽንኩርቱን እጨምረውና ለትንሽ ደቂቃ አብሬ አማስለዋለሁኝ። አብሬ አጥላላዋለሁኝ። ከዛ እዚህ ጋር 2 ኩባያ ክሬም አለኝ። ክሬሙን እጨምረዋለሁ። እሺ አሁን እንደዚህ መፍላት ሲጀምር እዚህ ጋር 1 ኩባያ ቺዝ አለኝ። እሱን እጨምረዋለሁኝ። ከዛም እንዲህ በደንብ ከተዋሃደ በኋላ ዶሮውን የጠበስነውን ዶሮ እንጨምረዋለን። ከዛም መኮሮኒውን ቀቀልነው መኮሮኒ እንጨምረዋለን። እና በደንብ አድርገን እናዋህደዋለን። እንዲህ በደንብ ካዋሃድኩት በኋላ እሳቱን አጠፋዋለሁኝ። መጀመሪያ ግን እሳቱን ከማጥፋቴ በፊት በደንብ መኮሮኒውም ዶሮውም ሶሱም በደንብ መዋሃድ አለበት። አሁን እሳቱን አጠፋዋለሁኝ እና የቀቀልኩትን መኮሮኒ ሁሉንም አላረግኩትም። ይሄን ያህል የተረፋለ ዝም ብለን ከገለበጥ ነው ሶሱ ያንሰውና ድርቅ ይልብናል። ስለዚህ ትንሽ ትንሽ እያደረግን አይተን ነው የምናረገው ማለት ነው። እና ይሄንን አሁን አስቀምጠውና በፈለኩ ሰዓት በሱጎ እጠቀመዋለሁ ማለት ነው። እና እንደዚሁም መመገብ እንችላለን ይሄንን ወይንም ደግሞ ኦቭን ውስጥ ከተን ለትንሽ ደቂቃ ከላይ ቺዝ አድርገን አብስለን መመገብ እንችላለን ማለት ነው። በሁለቱም እናየዋለን። ጣላይ እንደዚህ ካደረኩት በኋላ ከላይ ቺዝ ነሰንስበታለሁኝ እና በ400
ዲግሪ ለትንሽ ደቂቃ ላዩ ወርቃማ ከለር እስኪይዝ ድረስ አስገባዋለሁኝ እና እንገናኛለን። እሺ እንደዚህ ከላይ ወርቃማ ከለር ሲኖረው እናወጣዋለን። አሁን ቆርሰን እናየዋለን። ይሄንን ይመስላል እንግዲህ ተመልካቾቼ። እንዲህ እንደምታዩት በጣም የሚያምር የሚጣፍጥ ፓስታ አልፍሬዶ ነው። ትንሽ ፐርስሊ ከላይ ነስንሼበታለሁኝ። እንዲሁም ብናቀርበው ችግር የለውም፣ ለውበት ያህል ነው። ይሄኛው ኦቭን ያላስገባነው ነው፣ ይሄኛው ደግሞ ኦቭን ያስገባነው ነው። በሁለቱም መመገብ እንችላለን። በሁለቱም ብናቀርበው በጣም የሚጣፍጥ ምግብ ነው ማለት ነው እና እንደምትወዱት ተስፋ አደርጋለሁኝ። ቪዲዮውን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። ሰብስክራይብ አድርጋችሁ ቤተሰብ ለሆናችሁና ለምታበረታቱኝ ሁሉ ደግሞ ምስጋናዬ ከልብ ነው። በጣም ነው የማመሰግነው እና በሌላ ቪዲዮ እስከምንገናኝ የእግዚአብሔር ሰላም ይብዛላችሁ። ባይ